ክርስቶስ አምላክነ ዘመጻ ወሃም በእንቲያነ በህማማቲሁ ቤዘወነ ክርስቶስ አምላካችን ሰው ሆኖ መጥቶ ስለኛ መከራ ተቀበለ በመከራውም አዳነን ንሰብሁ ወናይል ስሙ ህቡረ እስመ ውእቱ ገብረ መድኃኒተ በእበየ ሳህሉ በይቅርታው ገናናነት ድህነትን አድርጎልናልና በአንድነት ፈጽመን ስሙን እናመስግነው። ይህ ያለንበት ሰዓት የህማማት ሰዓት ነው። በዚህ ባለንበት ሳምንት የሚነበበው ይህ መጽሐፍ መጽሐፈ ግብረ ህማማት ይላል። የህማማቱን ነገር የህማማቱን ዜና የያዘ መጽሐፍ ነው። ስለሁላችን ክርስቶስ መጥቶ እንዴት እንዳዳነን የተቀበለውን መከራ የሚገልጥ ነው። እንደምታውት በጣም ትልቅ መጽሐፍ ነው። በሳምንት ውስጥ በየሰዓታቱ ከሌሊት ጀምሮ ከጠዋቱ ጀምሮ እንዴት እንደሚጸለይ ህጉ ስርዓቱ ሁሉ በዚህ ተሰርቶልን ቅድስት በሆነችው አሃቲ የኦርቶዶክስ ተዋህዶ ቤተክርስቲያናችን ሌላ ዓለም ላይ ይሄን የሚያክል መጽሐፍ ፈጽሞ አላየሁም። ስለ ህማሙ የሚናገር ይሄ ስለ ህማሙ ከብዙ መጽሐፍት አበው ቅዱሳን አውጣተው እንዲህ ተሰርቶ ይህንን ሳምንት እናሳልፋለን። ስለዚህ መጽሐፉ መጽሐፈ ግብረ ህማማት ተብሏል። ሳምንቱ ደግሞ ሰሙነ ህማማት ተብሏል። ሰሙነ ህማማት ማለት ደግሞ የህማማት ሳምንት ማለት ነው። ህማማት ሐመ ከሚለው የግዕዝ ቃል የወጣ ነው። ታመመ ነው። በዚህ ግን አብዝቶ ህማማት ብሎ ይገልጣል። አምላካችን ስለኛ እስከ ቀራንዮ ጉዞ ድረስ 13ቱን ህማማተ መስቀል ታግሶልናል። ይህም ህማማት ተብሎ የተጠቀሰው እነዚህን ስለኛ ሲል የተቀበላቸውን መከራዎች የሚናገር ነው። በዚህ ሳምንት ውስጥ ከእሁድ ከሰዓት ጀምሮ እንግዲህ እስከ ዛሬዋ እስከ አርብ ድረስ የእሱ ህማም ይነገራል። እሁድ ከሰዓት ጀምረው ጸሐፍት ፈሪሳውያን ሊይዙት ተማከሩ። ስለዚህ ህማም የሚጀምረው ከእሁድ ከሰዓት ጀምሮ ነው። ስሙን እያነሱ ንጹሑን አምላክ እንደ ኃጢአተኛ ቆጥረው ለመግደል ምክር የጀመሩበት ስለሆነ ከዛ ከእሁድ ከሰዓት ይጀምራል። ሮብ ቀን ምክራቸው ጸንቷል። ምክንያቱም ማክሰኞ ዕለት እንዲሁ ስብሰባቸው ሲበተን ይሁዳ በዛች በማርያም ሽቶ በተቀባ ሰዓት 300 ብር ነበር የሚወጣውና ለሽቶው ከመቶ 10 30 ብር ቢጎልበት ሄዶ ያን ተቀብሎ ጌታን እንደሚያስይዘው ሮብ ቀን ምክሩ ጸና። ሐሙስ በጌቴሰማኒ የአትክልት ስፍራ ሲዞታል። ታዲያ በዚህ ህማማት ውስጥ በተለይ ዛሬ ስቅለትን ስናስብ ላስታውሳችሁ የምሞክረው አንዳንድ ነገሮች አሉ። በዚህ ስግደት ይሰገዳል። ዛሬ በዚህ ስግደት ውስጥ ግን በምንሰግድበት ሰዓት ለምን እንደምንሰግድ ሁላችሁ ብታቁም ለማስታወስ ያህል ነው። የእሱን መከራ እያሰብን መውደቅ መነሳቱን እያሰብን መራቡን እያሰብን መጠማቱን እያሰብን ኢሳይያስ ስለ ዘመዶቹ ሲናገር በትንቢቱ በ53 ላይ በእግዚአብሔር እንደ ተቀጣና እንደ ተቀሰፈ ቆጠር ነው ይላል። እሱ ግን ስለ መተላለፋችን ስለ ሁላችን ቆሰለ። 6666 ጊዜ ተገረፈ፣ ተወጋ፣ ተቸነከረ። በዚህ መከራ ውስጥ ሁላችንም የዳንበት ነውና መከራውን እየተካፈልን በስግደት በእንባ በጾም በጸሎት እናስበዋለን። በስግደት ውስጥ ህቡ ስሙ እየተጠራ ስግደት ይደረጋል። ብዙ ጊዜ ቤተክርስቲያን ስትሄዱ የምትሰሟቸው ቃሎች ኪርያላይሶን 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 ኪርያላይሶን። ይህም ማለት አቤቱ ይቅር በለን አቤቱ ይቅር በለን ነው። ከዚያም ከሚጠሩት ህቡ ስሞቹ እብኖዲ፣ ታኦስ፣ ማስያስ፣
ኢየሱስ ክርስቶስ አማኑኤል ተስቡጣ እነዚህ ክርስቶስ ህቡ ስሞች እየተጠሩ ኪራላይሶን እምኖዲ ናይናን ኪራላይሶ ታኦስ ናይናን ኪራላይሶ ማሲያስ ናይናን ኪራላይሶ ኢየሱስ ናይናን ኪራላይሶ ክርስቶስ ናይናን ኪራላይሶ አማኑኤል ናይናን ኪራላይሶ ተስቡጣ ናይናን እየተባለ ከዛ በኋላ 41 ጊዜ ኪራላይሶን ይባላል። ባንድ ወገን 21 ጊዜ ይባላል፣ ባንድ ወገን 20 ይባላል። 41 የሆነበት ምክንያት አምላካችንን የገረፉት ግርፋት ቅዱሳን መጻሕፍት ሊቃውንት እንደሚነግሩን 6666 ጊዜ ሲሆን ግርፋቱ ግን የተፈረደበት 40 ነበር። ቁማር እየተጫወቱ እየቀለዱ ቁጥር ተሳሳትን እያሉ ከአርባ አትርፈው ይሄን ሁሉ ሺ ገርፈውታልና ከአርባ አትርፈው እንደገረፉት ለማሳየት ግርፋቱን ለማሰብ 41 ጊዜ አንዷን አትርፈን ይህንን ቅዱስ ስም እየጠራን ይቅር በለን ብለን እንማጸናዋለን። ሌላው በዛሬው በዕለተ አርብ የምትሰሟቸው እንደዚሁ ካህናቱ ጥቁር ለብሰው እያለቀሱ እያዘኑ ህዝቡም እያዘነ እያለቀሰ የሚጸልያቸው አሉ። ከነዚህ ውስጥም የምትሰሟቸው ቃላት ትርጓሜውን ልነግራችሁ ብዬ ነው። አምነስቲቲ ሙኪሪያ አንቲ ፋሲሊያሱ፣ አምነስቲቲ ሙአግያ አንቲ ፋሲሊያሱ፣ አምነስቲቲ ሙዳሱጣ አንቲ ፋሲሊያሱ። እነዚህ የጽር ቃላት ናቸው። ትርጓሜያቸው ምንድነው? አምነስቲቲ ማለት በግዕዙ ተዘከረነ ነው። ይሄም አስበን ነው። ሙኪሪያ ማለት እግዚኦ ማለት ነው፣ ጌታዬ ማለት ነው። ቀጥሎ ያለው ሙአግያ ነው። ሙአግያ ማለት ደግሞ ቅዱስ ማለት ነው። ቀጥሎ ያለው ሙዳሱጣ ነው። ሙዳሱጣ ማለት ደግሞ ሊቅ ማለት ነው። አንቲ ፋሲሊያሱ ማለት ደግሞ በውስተ መንግስትከ፣ ሁሌ ቅዳሴ ላይ የምንለው ነው፣ በመንግስትህ አስበኝ ነው። ተዘከረን እግዚኦ ሊቅ በውስተ መንግስትከ፣ አቤቱ በመንግስትህ አስበኝ እንለዋለን። ይህም በቀኙ የተሰቀለው ጥጦስ የተባለው ሽፍታ የነበረው በስደቱ ጊዜ ግን እናቱንም እሱንም ረድቶ የነበረው ሰው የተናገረው ቃል ነው። በግራ የነበረው ዳክርስ የተባለው ሽፍታ ሲቀልድበት በቀኝ ያለው ግን እንዲህ አለው። ተሰቅለው ነው በዚያ የመከራ ሰዓት፣ በዚያ የስቃይ ሰዓት ያ በግራ ያለው ዳክርስ ሲቆጣ ሲሳደብ ሲነቅፈው፣ በቀኝ ያለው ግን ጥጦስ ተዘከረኒ እግዚኦ በውስተ መንግስትከ አለው። አምላክ መሆኑን አመነ። ፈጣሪ መሆኑን ተረዳ። እግዚአብሔር መሆኑን አመነ። በተለይ ታላላቅ ሰባት ምልክቶች ታዩ። ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት ረገፉ፣ ምድር ተንቀጠቀጠች፣ አእባን ሐዘናቸውን ተፈትተው ገለጡ፣ መቃብራት ተከፈቱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። አምላክ በቀራንዮ አደባባይ በዕፀ መስቀል ላይ ስለኛ በአምስት ችንካሮች ተቸነከረ። እጆቹን ቸነከሯቸው፣ እግሮቹን አነባብረው ቸነከሩ። ሶስት ይሆናል። ከዛም በደረቱ ያለ አለ፣ ከኋላ የወጉት አለ፣ ሳዶር፣ አላዶር፣ ዳናት፣
አዴራ ሮዳስ በተባሉ በእነዚህ አምስቱ ጭንካሮች ቸንክረውታል። ስለኛ የሸዋ አክሊል ደፍቷል። በዛ ሰዓት ጥጦስ እግዚአብሔር መሆኑን ተረዳ። አቤቱ በመንግስትህ አስበኝ አለው። ዛሬም እኛ በምንሰግድበት ጊዜ መከራውን እያሰብን በምንጾምበትም ጊዜ መከራውን እያሰብን ይልቁንም የዛሬዋን ዕለት ብዙ ነገር እያሰብን አምላክን እየለመንን እንሰግዳለን። ኃጢአታችን ይቅር እንዲባል ቤተክርስቲያናችንን ካጽራረ ቤተክርስቲያን እንዲጠብቅ ይልቁንም በዚህ ሰዓት በእስር የሚንገላቱትን አበው መነኮሳት ከእስራት ነጻ አውጥቶ ወደ ገዳማቸው እንዲመልስልን አገራችንንም የሰላም እንዲያደርግልን የወደቀን እየተነሳን በቀራኔው አደባባይ ያለውን እንማጸነዋለን። ስለዚህ ንጹህ ልቡናን ንጹህ አይምሮን ይዘን በመንሰግድበት ሁሉ መከራውን ያሰብን ሰግደን ምረትን እንድናገኝ ፍቃዱ ይሁንልን። ለትንሳኤው ብርሃን ሁላችንንም ያድርሰን። እመቤታችን አትለየን። ክርስቶስ መጣ፣ ስለኛም በስጋው ታመመ፣ መከራንም ተቀበለ፣ በደሙም ፍሰት ሁላችንን አዳነን። አሜን።